የሱዳን ባለፈው ሰኞ ያስተናገደችው ወታደራዊ መፈንቅለ መንግሥትም ኢትዮጵያን ጨምሮ የዓለም አቀፍ ማህበረሰብን አነጋግሯል። ቀጣዩ የሱዳንና የአካባቢያችን ዕጣ ፈንታም ምን ይሆን የሚለው ጥያቄም አስነስቷል። የሱዳን ወቅታዊ የፖለቲካ ትኩሳትን የቀረው ዓለም የኃይል አሰላለፍና ከቅርበት ከሩቅም የተቃኘው የሂበር ራዲዮ ሳምንታዊ ዜና ዳሰሳ ፕሮግራማችን እንደሚከተለው ይቀርባል። መልካም ቆይታም አብረን እንዝለቅ። ሱዳንን ላለፉት 2 አመታት በጋራ የመሩትም ወታደራዊ ኃይሉና የሲቪል መራሹ አስተዳደር ሆድና ጀርባ የመሆናቸው ጉዳይ ገፍቶ ወጥቶም ሁለቱም ጎራዎችም ደጋፊዎቻቸውን ወደ ጎናናዎች እንዲወጡ ያመቻቹበትም የፖለቲካ ፍጥጫም ተካሮ በሽግግር ምክር ቤቱ ዋነኛ መሪ የሆኑትም ጀነራል አብዱል ፈታህ አልቡራህማን የተበራው ወታደራዊ ክንፍም ሰኞ ምሽት ላይ የሲቪል ኃይሉ ዘዋሪ የነበሩትም ሱዳንን ወደ ዲሞክራሲያዊ ሂደትም ያሸጋግሯታል ተብሎ በምዕራባውያን ሸሪኮቿ ዘንድ ከፍተኛ ክብርና ትኩረት የሰጣቸው የ65 አመቱ የቀድሞው የመጣኔ ሀብት ባለሙያም ጠቅላይ ሚኒስትር አብደላ ሐምዱክን እና ግብረአበሮቻቸውን ወደ አልታወቀም ስፍራ በመውሰድ የቁም እስረኞች እንዲሆኑ አድርገዋቸዋል። በጠቅላይ ሚኒስትር አብደላ ሐምዱክ ላይ የተወሰደው በወታደራዊ ኃይሉ ከስልጣን መፈንቅለ መንግስትም ያስቆጣቸው አፍቃሪ ዲሞክራሲ የሆኑ ተቃዋሚ ወገኖችም ወደ ሱዳን አደባባዮች በመውጣት ከጦር ሰራዊቱ የተበቃቸው እንደሰሞኑ በችልታ ማለፍ ሳይሆን በተቃራኒው በተተኮሱባቸው ገዳይ ጥይት ለጊዜው ቁጥራቸው 7 ሰዎች መሞታቸው 140 ያህል መጎዳታቸውን በቋፍ ላይ የነበረው 40 ሚሊዮን የሚገመት ህዝብ ያላት የሱዳን የሽግግር መንግስትን ከድጡ ወደ ማጡም ተሸጋግሯል። ብዙዎችም የምጣር መጀመሪያም ነው ብለውታል። ቀድሞ አምባገነን ፕሬዝዳንት ዑመር አልበሽር ደጋፊዎች ናቸው በተባሉ ከፍተኛ የጦር መኮንኖች መስመራዊ መኮንኖችና ወታደሮች ባለፈው መስከረም 21 2021 አውሮፓ ቁጣጥር ተሞክሮ ከተባለው የመፈንቅለ መንግስት ሙከራ ያመለጠችው ሱዳን ሰኞ ዕለት በጀነራል አልቡራህማን ከተመራው የመፈንቅለ መንግስት እርምጃ ግን ማምለጥም አልተቻላትም። የመከላከያው ኮማንደር ኢንቺፍ የሽግግር መንግስቱ ካውንስል ፕሬዝዳንት የነበሩት ከኢትዮጵያ ጋር በአባይ ወንዝ በህዳሴው ግድብ ባታም ዙሪያም ቅራኔ ውስጥ ከገባቸው ግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ጋር የተበቀ ግንኙነት ያላቸው ሌተና ጀነራል አልቡራህማን በጠቅላይ ሚኒስትር አብደላ ሐምዱክም የተመረው የሱዳን የሽግግር መንግስትን በማፈራረስም የአስቸኳይ ጊዜ አዋጅ በማወጅ ለመጪው 2023 አውሮፓ ቁጣጥር ይካሄዳል ተብሎ ለሚጠበቀው ብሔራዊ ምርጫ ድረስም የወታደራዊ ኃይሉ ስልጣኑን እንደሚቆጣጠር ይፋ አድርገዋል። የግብጹ አብዱል ፈታህ አልሲሲ እንደ ፈረንጆቹ አቆጣጥር በ2013 በዲሞክራሲያዊ አግባብ የተመረጠውን በቀድሞ የሙስሊም ወንድማማቾች ቡድን ወይም ሙስሊም ብራዘርሁድን በማስወገድ በግብጽ ውስጥም ስልጣን በኃይል የተቆጣጠረው በቀድሞ ፊልድ ማርሻል አልሲሲ የወቅቱ ፕሬዝዳንት አልሲሲ ጋር የተጠበቀ ግንኙነት የፈጠረው የሱዳን ወታደራዊ ክንፍ እስከ አሁን ድረስ ከግብጽ ከሳውዲ አረቢያም ከተባበሩት አረብ ኤሚሬትና ከመሳሰሉት የጠንካራዎቹ የአረብ አገራት የከፋ ቅሬታ ባይገጥመውም የአሜሪካ አስተዳደር የአውሮፓ ህብረት የአፍሪካ ህብረት ኢጋድን በበኩላቸው ብርቱ ተቃውሞ የገጠመው ሲሆን የተባበሩት መንግስታት የጸጥታው ምክር ቤትም በሱዳን የመፈንቅለ መንግስት ጉዳይ ዛሬ ኒውዮርክ ላይ በዝግ ስብሰባም ይመክራል ተብሎ ይጠበቃል። ሱዳንን ካሸባሪነት ስም ዝርዝር ያወጣው የአሜሪካ አስተዳደር በጸጥታው ምክር ቤት አባላት የሆኑት የእንግሊዝ፣ የፈረንሳይ፣ የአየርላንድ፣ የኖርዌይ እና የኢስቶኒያም ተወካዮች በሱዳን ጉዳይ አስቸኳይ ምክክር ያካሄደ ዘንድም ጥሪም አቅርበዋል። የጠቅላይ ሚኒስትር አብደላ ሐምዱክና ከፍተኛ ባለስልጣናቶቻቸው በወታደራዊ ኃይሉ ተጠልፈው ወደ አልታወቀ ስፍራ መወሰዳቸው ያስቆጣቸው በሺዎች የተቆጠሩ አፍቃሪ ዲሞክራሲ ሱዳናውያኖች በመዲናይቱ ካርቱም እና በኦምዱርማን ጎዳናዎች ላይ ለተቃውሞ ሰልፍ በመውጣትም መንገዶችን በመዝጋትም ጎማዎችን በማንደድም ከጸጥታ ኃይሎች ጋር የተተኮሰባቸው አስለቃሽ ጢስ ጋዝን በመቋቋም ህዝብ ኃይል ነው ወደ ኋላ አናፈገፍግም ሱዳን ዳግም ወደ አምባገነን አስተዳደር አትመለስም በማለትም የወታደራዊ አገዛዙን ሲቃወሙም ተስተውለዋል። በሱዳን ውስጥም የአገር ውስጥና የውጪ የአይሮፕላን በረራዎች ያገደው የኢንተርኔትና የስልክም የማህበራዊ ትስስር አገልግሎቶችን በከፊል ያቋረጠው ወታደራዊ የሱዳን መንግስትም እንቅስቃሴ ያሰጋው በአካባቢው
ለአካባቢው ተሰሚነትም የነበራትም ኢትዮጵያን ገሸሽ አድርጎም በመትኩም ሱዳንን ከመሬት ላይ አንስቶ ባለም አቀፉ ዲፕሎማሲያዊ እይታም ቦርቅ ዙፋን ላይ ያስቀመጣትም የተለያዩ ወታደራዊ ግንኙነቶችን በቅርቡ ከካርቱም አቻው ጋር የተፈራረመው የአሜሪካ አስተዳደር በቅርቡም የምስራቅ አፍሪካ ልዩ ተወካይ አድርጎ የሾማቸው የቀድሞ በሊባኖስ የአሜሪካ አምባሳደር ጄፍሪ ፌልስማን ሰሞኑን የሱዳን ወታደራዊና ሲቪል አመራሮችን ካርቱም ውስጥ ለመሸምገል ያደረጉት ጥረትም አይናቸው ያየ ወደ ኪሳራ መግባቱ መገንዘባቸውን ጠቅሰው የፈራሁት ደርሷል የሱዳን ወታደራዊ ኃይል ከአመጻ ድርጊትም ካልታቀበም አሜሪካም ለሱዳን የሽግግር መንግስት የምታደርገውን እርዳታም ሊቋረጥ ይችላል በማለትም ለሌተና ጀነራል አልብራህማን መራሹ ክንፍም አስጠንቅቀዋል። የአሜሪካ የውጭ ጉዳይ ሚኒስትር የሆኑት አንቶኒ ብሊንከን በወዳጆች ስርገጻቸው ላይ እንዳጋሩትም ካርቱም ላይ የመከላከያ ሰራዊቱ የወሰደውን ጸረ ጠቅላይ ሚኒስትር ሐምዱክ እርምጃንና የመፈንቅለ መንግስቱን በመቃወም በሱዳን ውስጥም ያለ ቀድሞ ሁኔታም የሽግግር መንግስቱም ዳግም ወደ ቀድሞ ቦታው እንዲመለስም ጠቅላይ ሚኒስትር ሐምዱክና ጓዶቻቸውን በአስቸኳይ እንዲፈቱም ብሊንከን ጠይቀዋል። ሱዳን የሽግግር መንግስትን እንዲዋቀር ከፍተኛ ሚና ከተጫወቱት አገራት መካከል አንዷ የሆነችው ህዋት በትግራይ ክልል በነበረው የመከላከያ ሰራዊት የሰሜን እዝ ላይ ጥቃት ባደረሰ በማግስቱም በምዕራብ በኩል ድንበሯ 50 ኪሎ ሜትር በላይ በሱዳኑ ጀነራል አልብራህማን ወታደሮች ቦረራም ዘልቆ የተገባባት ወይም የተወሰደባት ኢትዮጵያ ከድንበር ይገባኛል ጥያቄዋናም ከህዳሴው ግድብ የተነሳ ከሱዳን ጋር የተገባው መነቋቆርን ለጊዜው ወደ ጎን በማድረግ የሱዳን ወቅታዊ ሁኔታን በቅርበት እየተከታተልነው ነው። ይህንንም የምናደርገው ለክፍለ ዘመናት በዘለቀው የሁለቱ አገራት የወንድማማችነት ትስስር አኳያ ነው። በዚህም አጋጣሚ ሁሉም ወገኖች ልዩነታቸውን እንዲያጠቡም ነገሮችን ከማካረር እንዲታቀቡ ይጠይቃል። የሱዳን ሉዓላዊነትና አንድነትን እንዲከበር በጽኑ እንደግፋለን። ጉዳዩም የሱዳን የውስጣዊ ችግር በመሆኑ ማንኛውንም የውጭ ኃይሎች በሱዳን ውስጥ ጣልቃ ገብነትን ከቶም እንዲፈጸም አንሻም። የሱዳን ህዝብ ከፊቱም የተደቀነበትን ችግሮችም በቀደመው ብልሃቱ በመጠቀም ሊቀርፈው እንደሚችል ተስፋ እናደርጋለን። የህዝባችንም ሆነ የኛ ድጋፍም ከናንተ ጋር ከሱዳን ህዝብ ጋር ነው ሲል የኢትዮጵያ የውጭ ጉዳይ ሚኒስትር በወዳጆች ትስስር ገጹ ላይ የሱዳን ሁኔታን በተመለከተም አትቷል። ራሳቸው ላይ የተሸረበው የመፈንቅለ መንግስት ሙከራን አልተባበረም በማለታቸው ወይም ኮምበራቸው ገለል እንዲሉ ከመከላከያው ለቀረበላቸው ጥያቄ በጽሁፍም እንዲደግፉ ተጠይቀው አሻፈረኝ በማለታቸው ከተወሰኑ የካቢኔት አባላቶቻቸው ጋር ለስራትና ለግዞት መዳረጋቸው የተነገረው ጠቅላይ ሚኒስትር ሐምዱክን ቢሮአቸው ህዝቡ ለሰላማዊ ሰልፍ ትግል እና ተቃውሞ ወደ አደባባይ እንዲወጣም ጥሪ ማቅረቡን ተከትሎ የሱዳን የባንኮችና የዶክተሮች ማህበራት እንደዚሁም የሲቪል ተቋማት ሰላማዊ እንቢተኝነትም ሲቪል ዲሶቢደንትም መቀላቀላቸውን አቋማቸውን ገልጸዋል። የዛሬ 60 ዓመት አካባቢ በሰሜናዊ ካርቱም አቅራቢያ ከመተገኘው ጋንዱቱ ከተባለችው መንደር የዛሬቱ የአባይ ወንዝ አካባቢ የተወለዱት በሱዳን መከላከያ አካዳሚ በግብጽና በዮርዳኖስ ወታደራዊ አካዳሚ ውስጥም ስልጣና ያላቸው ራሳቸውን ዓለም አቀፍ ዕውቅና የተነፈገው የሱዳን ጊዜያዊ መንግስት መሪ ያደረጉት ወታደራዊ የደንብ ልብስ በመልበስን የሚያዘወትሩት ሌተና ጀነራል አልብራህማን ሰኞ ምሽት በአገሪቱ ቴሌቪዥን መስኮት በኩል ቀርበው ላለፉት 2 ዓመታት የነበረው የሽግግር መንግስቱ ካቢኔትና ካውንስሉ መፍረሱን በይፋ በመግለጽ ሱዳን ለአስቸኳይ ጊዜ አዋጅ ውስጥም ወድቃለችም ብለዋል። የጀነራል አልብራህማን አቋምን ከተቃወሙ የዓለም ፖለቲከኞች መካከል አንዱ የሆኑት የተባበሩት መንግስታት ዋና ጸሐፊው አንቶኒ ጉተሬዥ በወዳጆች ትስስር ገጻቸው ላይ በጠቅላይ ሚኒስትር ሐምዱክ አስተዳደር ላይ የተወሰደው መፈንቅለ መንግስት እርምጃን በጽኑ አወግዛለሁ፣ በሱዳን ውስጥ የተጀመረው የፖለቲካ ሽግግር ሊቀጥል ጠቅላይ ሚኒስትር ሐምዱክም በአስቸኳይ ሊፈቱ ይገባል፣ የተባበሩት መንግስታትም ከሱዳን ህዝብ ጎን መቆሙ ይቀጥላል በማለትም ጉተሬዥ የመንግስታቸውን አቋም ገልጸዋል። ቀደም ሲል በኢትዮጵያው
ህዳሴ ግድብ ዙሪያ ከኢትዮጵያ ጎን የነበረችው በኋላ ግን ከግብጽ ጉያ የገባችው ሱዳን ወርታይ የፖለቲካ ትኩሳቷን የኢትዮጵያና የግብጽ በሱዳን በኩል ያላቸው አቋምን በተመለከተ በአለም አቀፍም የቀውስ አጥኚ ቡድን የሱዳን ጉዳይ ተንታኝ የሆኑት ጆናስ ሆርነር ግብጽ የሱዳን ወታደራዊ ኃይልን በቅርበትም ተደግፋለች ኢትዮጵያን በተቃራኒው ለዘብተኛውና ሲቪል መራሹን የሐምዱክ ቡድንን ዳግም ወደ ስልጣን እንዲመጣም ትሻለች የወታደራዊ የሱዳን ቡድን በስልጣን ላይ መሆኑ በግብጽ በአባይ ወንዝ በህዳሴው ጉዳይ ላይ ያላትን የበላይነት ስሜትን ለማስፈጸም እንደምቹ አጋጣሚ ተጠቅመበታለችም ሲሉ ጆንስ አስተያየታቸውን ሰጥተዋል ከዋት ጋር በቀጥታም ይሁን በእጃዙር ግንኙነት እንዳለው የሚጠረጠረው የሱዳን ወታደራዊ ክንፍ ህዋት በኢትዮጵያ ማዕከላዊ መንግስት ላይ ጥቃትም እንዲፈጽም እርዳታ ሊያደርግ ይችላልም ሲሉ ጥርጣሬያቸውን እኚሁ ምሁር አክለዋል በአሜሪካው የአትላንቲክ ካውንስል የአፍሪካ ማዕከል ተመራማሪ የሆኑት ካሜሮን ሃድሰን ለአሜሪካ ሬዲዮ በሰጡት አስተያየት በሱዳን መከላከያ ሰራዊት ውስጥ በተለይ በመስመራዊና በበታችኛው የወታደራዊ ክፍልና በከፍተኛ መኮንኖች መካከል ልዩነት ስለሚኖር እነዚህ ያኮረፉ ወጣት የበታች ማረግ ያላቸው ወታደሮች ባለቆቻቸው ላይ አምጸው ሌላ ዙር የመፈንቅለ መንግስት ሙከራ በሱዳን ውስጥ ቢካሄድ ልንደነቅ አይገባም በማለት የሱዳን ወታደራዊ ኃላፊዎች እንኳን ኢትዮጵያን በእጃዙር ሊወጉ የራሳቸውንም የስልጣን ጉዞ በቋፍ መያዙ ሰኞ ዕለትም የተካሄደው የሱዳን የመፈንቅለ መንግስት ሙሉ በሙሉ የመከላከያው ድጋፍ ያለማካተቱን ለመጥቀስም ሞክረዋል። ሱዳን ምንም እንኳን ከዓለም አቀፉ የገንዘብ ተቋማትም በቢሊዮኖች ዶላር የተቆጠረ የብድር ስረዛ ቢደረግላትም ለአመታትም ተጥሎባት የነበረው የኢኮኖሚ ማዕቀብም ቢነሳላትም ከጥቂት ወራት ወዲህም በአገሪቱ በ400% የጨመረው የገንዘብ ግሽበት ወይም ኢንፍሌሽን በሚሊዮኖች የተቆጠሩ ሱዳናውያንን ለጸረ ጠቅላይ ሚኒስትር ሐምዱክ አስተዳደር ተቃውሞ ሰልፍም እንዲወጡ እንደ ፈረንጆቹ አቆጣጠር 1956 ወዲህም ለ16ኛ ጊዜ እንደተካሄደ የተነገረለትም የመፈንቅለ መንግስት ሙከራ ካርቱም ውስጥም እንዲካሄድ የሱዳኑ ጀነራል አልሲሲ የተባሉት ሌተና ጀነራል አልብራህማን ወደ ስልጣን እንዲመጡ መንገድ መጥረጉ የቱንም ያህል ዓለም አቀፋይ ውግዘትም ቢሽጎደጎድበትም የመፈንቅለ መንግስቱን የመሩትም ለምስራቅ አፍሪካው የአሜሪካም ልዑክም ጄፍሪ ፌልስማን ለሽግግር መንግስቱ ተገዢ መሆናቸውን ቃል ገብተው የነበሩት ሌተና ጀነራል አብራህማን ሰኞ ዕለትም የተቆጣጠሩት ፍጹም ወታደራዊ አመራርን አሳልፈው የመሰ ጠቱ ጉዳይ እንደማይካተትም ከፊታቸው የተደቀነው ዲፕሎማሲያዊ ፖለቲካ ዋጋን ሊያጋፈጡ የተዘጋጁ ይመስላሉ። በሾችም የተቆጠሩ ሰዎች የህወት ዋጋ የከፈሉበት የ2019 ኢሮፓ ቁጣጥሩ የሱዳን ህዝባዊ አብዮትና የሽግግር መንግስቱ ዘዋሪዎች ባለፈው አመትም ከግድያ ሙከራ ያመለጡት በአሁን ወቅት ባልታወቀ ስፍራ በቁጥጥር የሚገኙት ጠቅላይ ሚኒስትር አብደል ሐምዱክ ለጊዜው በጣፈንታቸው ባይታወቅም የሱዳን ፖለቲካም ከሁለት ጎራ የከፈለው የፖለቲካ ትኩሳት ወደ ካርቱም ባሻገር ኢትዮጵያን ጨምሮ ለጎረቤት አገራት ሊተርፍ እንደሚችል ስጋቶች መኖራቸው አልቀረም። ለህብር ራዲዮ ጥንቅር ታምሩ ገዳነኝ ቸርን ሰንበት መልካሙን ሁሉ ያሰማን።